Let's get it up, boy.
بسرعة كله
እረዳዋለሁ በሐዘኑና በደስታው በጤናውና በሕመሙ ጊዜ ከእርሱ ጋር ሆናለሁ በልዑል እግዚአብሔር ትእዛዝ በሞት እስክለይ ድረስ ከእርሱ ጋር ሆናለሁ እታዘዘዋለሁ ቃሌንም በእግዚአብሔርና በኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዓለምን ያዝክ ከዓለማት በፊት የነበርክ ሰማይና ምድርን በቃልህ ያጸናህ የምድርም መሠረቶች በውስጣቸው የሚገኙት ፍጥረታት ሁሉ የተበተኑትን የሰበሰብ ሁለቱንም ወገን አንድ ያደረግ አሁንም ጌታችን ሆይ ይሄ የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። ለወልደ ሩፋኤልና ለሴተ ማርያም ለአንድነታቸው ማሰሪያ ምልክት ይሆን ዘንድ ከአንተ በረከትን ይሻሉና በአረቦኑ ማሰሪያ ለቃልህ አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን ላይ የተመሠረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አዝሃልና በመካከላቸውም መግባባትን አድርገሃልና የአንድ ልጅህን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር አሁንም ዘወትርም ለዘላለሙ አሜን። ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽልኢ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽልኢ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽልኢ ወመንጽሔ ኩልነ። ስብሐት ወክብር ይደል ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ስሉስ ሉይ ኩሎ ጊዜ ይእዜኒ ወዘንጽኒ ወለዓለመ ዓለም ወለበሉላቸው ወለበሉላቸው። በእጆች የሰውን የፈጠርክ ረዳት ኃይል ትሆነው ዘንድ ሴትን የሰጠው አምላክ ወይ አሁንም ጌታችን ወይ ስለዚህ ስለ ሁለቱ ወጣቶች ለሙሽራውና ለሙሽራይቱ አዋህዱን በአንድነት ዓላማ አዋህዳቸው አንድ የመሆናቸውን ምልክት ስጣቸው። በፍቅር ማሰሪያ እንዲሆኑ ዘንድ ሰላሜን ለሁላችሁ እሰጣለሁ ሰላሜን ከሁላችሁ ጋር ተዋለሁ በላቸው። አንተ የሁላችን ሰላም ነህና እኛም ሙያትንና ምድራዊ እረፍትን ለሰው የሰጠው አሁንም ደግሞ አንተ ሰውን የምታፈቅር ሆይችን የቀረበች ትባርክ ዘንድ እንለምናሃለን። ለሚለብሷት ለሁለት ለሚለብሷት ለሁለቱም ባሮች በቸርነት የደስታ የክብር የመዳን ልብስ ትሆን ዘንድ የደስታና የሐሴት ልብስ ትሆን ዘንድ በነፍሳቸውና በስጋቸውን በመንፈሳቸውን ንጹሐን እንዲሆኑ ተጠብቃቸው። ጽድቅን በመስራት ሕይወታቸውን የንጽህና የሰላምና የጤና ትሆን ዘንድ የሰማይና የምድር በረከት ስጣቸው። ትምህርት በመስራት ባለጸጎች አድርጋቸው ጌታቸውንም በበረከት ሙላ።
በየጊዜውም በቃልህን ለመስራት የበቃብላቸው አንተ ሩህና ቸርነትህን የበዛ ነውና ቸር ከሚሆን አባትና ከአንተ ጋር ከትክክል ከሚሆን ያው ከሚያደርግ ከመንፈስ ቅዱስ ጋር ክብር ይገባሃል አሁንም በየጊዜውም ለዘላለሙ አሜን። روح እግዚአብሔር አባህ ሁሉ ዓለም አምላክ ነው። ሮህ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ሮህ መንፈስ ቅዱስ ጳራቅሊጦስ ንጽሕ ይሁድነ። ሮህ እግዚአብሔር አባህ ሁሉ ዓለም አምላክ ነው። ሮህ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ሮህ መንፈስ ቅዱስ ጳራቅሊጦስ ንጽሕ ይሁድነ። ሮህ እግዚአብሔር አባህ ሁሉ ዓለም አምላክ ነው። ወሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወሩክ መንፈስ ቅዱስ ጳራቅሊጦስ መጽንዒ ወመንፈስ ቅዱስነ ስብሐት ወክብር ለስሉስ ቅዱስ ይደሉ አሁኑ መንፈስ ቅዱስ ያልኩሎ ጊዜ ይሄን ይወዘልፍን ይወላል ማለት እለለበርላቸው የማይተወዱ ባክሎችን ለቅዱሳን ያቀዳጀ በአንድነት ሰማያውያንን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እኒህን ባሮችን በወልደ ሩፋኤልና በእሴተ ማርያም ለመጫን ያዘጋጃናቸውን እነዚህን አክሊሎች ባርክ። የክብርና የጌትነት አክሊልን ትሁን።
የበረከትና የደህንነት አክሊልን ትሁን። አሜን። የይባቤና የደስታ አክሊልን ትሁን። አሜን። የደስታና የሐሴት አክሊልን ትሁን። አሜን። የደግነትና የቅን ፍርድ አክሊልን ትሁን። አሜን። የጥበብና የማስተዋል አክሊልን ትሁን። ቸርነት በሁለቱ የሆን ዘንድ ልመናቸውን ስማ። አንተን መፍራትን በልባቸው አሳድር። ሆናቸውን እስከ እርግና ድረስ እንዲቆይ አዘጋጅ። ወንዶችና ሴቶች ልጆችን በማያት ደስ እንዲላቸው አድርግ። እንደወልዷቸውም ልጆች እንዲጠቀሙ አድርጋቸው። ከሁሉም በላይ በምትሆን ሐዋርያት በሰበስባት በተቀደሰችው በአንዲቱ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን እስከ መጨረሻው የጸኑ አድርጋቸው። ጽድቅህን የሚሰሩበትን መንገድ ያዘጋጅላቸው። ቸር በሚሆን አባትህና በመንፈስ ቅዱስም ፈቃድ ለዘላለሙ አሜን። ቡሩክ እግዚአብሔር አብ ኩሉ ዓለም አምላክነ፣ ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕ ወመንጽሔ ኩልነ፣ ቡሩክ እግዚአብሔር አብ ኩሉ ዓለም አምላክነ፣ ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕ ወመንጽሔ ኩልነ፣ ቡሩክ እግዚአብሔር አብ ኩሉ ዓለም አምላክነ፣ ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕ ወመንጽሔ ኩልነ። ስብሐት ክብር ለስሉስ ቅዱስ ይደሉ አብ ወልድ መንፈስ ቅዱስ ወይ ሁሉ ጊዜ ወዘንተን የሆነ ዓለም ዓለም ስራቸውን ሁሉ ባርክ። በጎ ነገር ሁሉ የምትሰጥ አንተ ነህና ክብር ምስጋና ያንተ ነው። ሰማያዊ ከሚሆን ከቸር አባት ጋር ከአንተ ትክክል ከአንተ ጋር ትክክል ከሚሆን ሞትን ከሚሰጥ ከመንፈስ ቅዱስም ጋር ለዘላለሙ አሜን። አባት ሆይ ክብርና ጌትነትን አቀዳጃቸው። አሜን። ወልድ ዋሕድ ሆይ ባርካቸው። አሜን። መንፈስ ቅዱስ ሆይ ቀድሳቸው። አሜን። አባታችን አዳምና ሔዋንን አባቶቻችን አባትና አዳምና ሔዋንን አብርሃምንና ሳራን ይስሐቅንና ርብቃን የባረካና ወይም ጋብቻ ባር እስራኤል የተባለ ያዕቆብ ከለያ ጋር የባረካ አምላክ ወይ የሳሙኤልን እናት ሐናን የባረከ አምላክ ሆይ ይህን ጋብቻ ባርክ። ዮሴፍና አስኒትን ዘካርያስንና ኤልሳቤጥን የዮሐንስንና የተባረኩትንም ሴቶች ሁሉ የባረከ አምላክ ሆይ ይህን ጋብቻ ባርክ። ክብርና ምስጋና ለተቀደሰው ስም ይሁን።
أنتظاري من سموت يهوى تنقال يبسراج اللي بيسموز تبنيدو عن سمو يهنا تقريا يوانو تشاتشونا يسمو جورو تشاتشونا سنقلو لاتشوار كاتشونا يعني من دنسو يكبر يونجي لنقال سنتر زراسن سنقلو سانسلو تنام الجابل تردعسن لبنهاتن Yeah.
مجلس السماوات كربا لتشنا نساقبو بارك اليوم بارك اليوم اگر زمون جل معجوز بارك اليوم اگر زمون جل معجوز ردوار ياهو لأكزين واملاكنا مراهين يسكر فصول جزيار ياهو وتصوات وتسكر عالمالك የማቴዎስ ወንጌል ምዕራፍ 3 ምዕራፍ 19 ከቁጥር 3 እስከ 9 ፈሪሳውያን ወደ እርሱ ቀርበው ሲፈትኑት ሰው በሆነ ምክንያት ሁሉ ሚስቱን ሊፈታ ፈቅዶለታል አሉት። እርሱ ግን መልሶ እንዲህ አላቸው፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንጃሽ ሙሴ የሚፋስበት ሰጠው እንዲፈራ ስለምናዘዘ አሉት። እሱም መልሶ ስለ ልባችሁ ጥንካሬ ሚስታችሁን ትፈሩበት መከለላችሁ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሙስሊሙን ፈቶ የራይቱን የሚያገባ ሁሉ ያመነዝራል፣ የተመቻዋቸውን የሚያገባ ያመነዝራል። ደቀ መዛሙርቱም ባልና የባልና ሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ከእናት ማኅፀን ጃንደረባ ጃንደረቦች ነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ይቀበለው የሚችል ይቀበለው አላቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አሉ።